ሄሎ ዜር ይስሐቅ ነኝ ከማርቨል እንግሊሽ ቲዩብ። እንዴት ናችሁ? ዛሬም አንድ ቶፒክ ይዤላችሁ መጥቻለሁ። ኮምፓሪዝንስ ማነጻጸርን የተመለከተ የግራመር ሌሰን ይሆናል። ከኢንትራንስ ኤግዛም ከሚጠየቁ የግራመር ፖይንቶች ውስጥ የማይቀር በተደጋጋሚ ይመጣ፣ ነገር ግን ትምህርቱ ብዙም አይከብድም። ያው ጥያቄዎቹን እንሰራለን ማለት ነው። ጥያቄዎቹን ከመስራታችን በፊት ግን ለመስራት የሚያስችሉንን ጠቃሚ ነጥቦች በቅድሚያ አነሳላችኋለሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ። ሌሎችም እንደተለመደው ያው ላይክ እና ሼር እንደምታደርጉ ይታመናል። ኦኬ፣ በቀጥታ ወደ ትምህርቱ እንሄዳለን። የመጀመሪያው ስለ ማወዳደር ስንናገር ማወዳደርና ማነጻጸር የሚባሉ ኮንሰፕቶች አሉ። ተመሳሳይ ነገሮችን ስንናገር ይሄ ከዚህ ጋር ይመሳሰላል ለማለት አዝ እንጠቀማለን። አዝ ቶል አዝ ቢግ አዝ ኮምፎርታብል አዝ። ይሄ እኩልነትን ለመግለጽ የምንጠቀምበት ስትራክቸር ነው። it shows equality or similarity። ምሳሌ she is as tall as her sister። እሷ እንደ እህቷ ረጅም ነች። that means they are of the same height። በቁመት እኩል ናቸው ማለት ነው። የእህቷን ያክል ትረዝማለች ማለት ቁመታቸው እኩል ነው ማለት ነው። True, my dad is twice as old as I am። አባቴ ከኔ መቼም በእድሜ እኩል ነው ማለት አይቻልም። አንዳንዴ ሰም ካልኩሌሽን ሞዲፋየር እንጠቀማለን። ካልኩሌሽን በመጠቀም እኩል ማድረጊያ ማለት ነው። ትዋይስ አዝ ኦልድ አዝ አይ አም ማለት ከኔ ጋር እኩል ነው የኔ እድሜ እጥፍ ሲሆን ማለት ነው። ሶ ትዋይስ የምትለዋ ሞዲፋየር ነች። ብዙ ጊዜ እኩልነትን ስንጠቀም አዛ ስንጠቀም ሞዲፋየር ላይክ ትዋይስ፣ ኒርሊ፣ 3 ታይምስ፣ 10 ታይምስ የሚሉት ልንጠቀም እንችላለን። በሆነ ፕሮፖርሽን እናደርግና እኩል ነው ከኔ 2 እጥፍ ጋር ከ3 እጥፍ ጋር እኩል ይሆናል እንላለን። ይሄ ግራመር ላይ በተደጋጋሚ ይጠይቃል። 3 ተማም ኢዝ ኖት ሶ ኦልድ አዝ ዳዊት። ተማም የዳዊትን ያክል እድሜ የለውም። ኔጌቲቭ ማድረግም ይቻላል። ኖት ከጨመርኩ ልዩነቱ መናገሬ ነው። እኩል አይደሉም። ተማም ኢዝ ኖት ሶ ኦልድ አዝ ዳዊት ማለት ተማም የዳዊትን ያክል አያክልም፣ ያንሳል ማለት ነው። በሌላ አነጋገር he is ዳዊት ኢዝ ኦልደር ዛን ተማም ማለት ነው። በነገራችን ላይ አዝ የሚለውን በኔጌቲቭ ስንጠቀም ሶ በአማራጭነት መጠቀም ይቻላል። ኖት አዝ ወይም ኖት ሶ አዝ። ወደሚቀጥለው እንሄዳለን። ኮምፓራቲቭ ዲግሪ። መቼም ይሄ የሎወር ግሬድ ትምህርት እንደሆነ ይታወቃል። አንዳንድ በዚህ ደረጃ የሚያስፈልጉት ላይ አተኩራለሁ። ኮምፓራቲቭ ዲግሪ ሁለት ነገሮችን ለማወዳደር አንዱ ከሌላኛው ይበልጣል፣ ይሻላል፣ ያንሳል ለማለት ስንፈልግ ነው። it shows difference እና ኮምፓራቲቭ ለመስራት አድጀክቲቭ ወይ አድቨርቡ ላይ ኢአር እንጨምራለን። ቢግ ቢገር፣ ስሞል ስሞለር፣ ሃርድ ሃርደር አይደለ? ቃሉ ግን ቢግ ወርድ ከሆነ ኢአር ሳይሆን የምንጨምረው ሞር ነው። ለምሳሌ ኢምፖርታንት ከሆነ ሞር ኢምፖርታንት፣ ኢንትረስቲንግ ሞር ኢንትረስቲንግ፣ ፌመስ ሞር ፌመስ። ይሄ ሎወር ግሬድ የተማራችሁት ነው፣ ለማስታወስ ይጠቅመናል። ሌላ ኮምፓራቲቭ ዲግሪ ጋር ዛን እንጠቀማለን። ቢገር ዛን፣ ኦልደር ዛን፣ ሞር ኢምፖርታንት ዛን። ኮመን ሚስቴክ ኢአር እና ሞር አንድ ላይ መጠቀም በጭራሽ አይቻልም። እስኪ ኤግዛምፕሎቹ ላይ ላሳያችሁ። ኢትዮጵያ ኢዝ ቢገር ዛን ኤሪትሪያ። ኢትዮጵያ ከኤሪትሪያ ትበልጣለች። አሁን እዚህ ጋር ሞር ቢገር ብል ስህተት ነው። ሁለተኛ ኖሌጅ ኢዝ ሞር ኢምፖርታንት ዛን ማኒ። ቢግ ወርድ ስለሆነ ሞር አለበት። ሰምቲንግ ኢዝ ቤተር ዛን ነቲንግ። ቤተር የሚለው የምን ኮምፓራቲቭ ፎርም ነው? የጉድ። አንዳንድ ጊዜ ኢአርም ሞርም የማይጨምሩ የራሳቸው የሆነ ዲስቲንክት ኮምፓራቲቭ እና ሱፐርላቲቭ ፎርም ያላቸው አሉ፣ ይታወቃሉ።
አይደለ? እነሱንም በኋላ ላይ ሱፐርላቲቭ ካጠናን በኋላ አሳያችኋለሁ። የሚቀጥለውን ኤግዛምፕል እስኪ I am much older than you are። እኔ ካንተ በእድሜ እበልጣለሁ ነው ወይስ በጣም እበልጣለሁ? It is much older። much የሚያሳየው of course I'm older በእድሜ እበልጣለሁ፣ ግን አበላለጤ በጣም ነው። ኮምፓራቲቭ ዲግሪ ላይ ልዩነቱ ትልቅ መሆኑን ለማሳየት ማች ወይም ደግሞ ፋር እላለሁ። ልዩነቱ ትንሽ ከሆነ a bit እላለሁ። look this question is a bit more complex than the previous one። ጥያቄው ሞር ኮምፕሌክስ ነው፣ የበለጠ ውስብስብ ነው፣ ግን በጣም የበለጠ ውስብስብ ነው። ማነው በትንሹ እነዚህ ሞዲፋየር ናቸው። ልዩነቱ በምን ያክል ደረጃ እንደሆነ በጣም ከሆነ ማች ኦር ፋር፣ ትንሽ ከሆነ ልዩነቱ a bit or a little። he is a little older than I am። ትንሽ ይበልጠኛል። he is a bit taller than I am ካልኩ ትንሽዬ a bit እና a little ልዩነቱ ትንሽ ነው። ማች እና ፋር ከሆነ ልዩነቱ ትልቅ ነው። በነገራችን ላይ እነዚህ ራሳቸው መምጣታቸውን ካያችሁ ቀጥሎ ኮምፓራቲቭ ሊገባ ነው ማለት ነው። አንዳንዴ እነዚህን እንደ ፍንጭ እንጠቀማለን። ለሱፐርላቲቭ ሲሆን ሌላ ነው ያለው። ለፖዚቲቭ ዲግሪ ቅድም አዝ ስንሰራ ትዋይስ ኒርሊ እንዳልነው ማለት ነው። ኮምፓራቲቭ ሲነሳ በዚህ ሌቭል ማወቅ ያለባችሁ ሁለት የኮምፓራቲቭ ስትራክቸሮች አሉ። አንደኛው ፓራሌል ኮምፓራቲቭስ ይባላል። ሁለት ለውጦች አት ሴም ታይም ሀፕን ሲያደርጉ ኮምፓራቲቭ ዲግሪ ይጠቃል። እንደዚህ the harder you study the better you score። ጠንክረህ ባጠና ቁጥር ውጤት የተሻለ ይሆናል። so there are two actions study and score። ሁለቱም የተያያዙ ለውጦች መሆኑን ለማሳየት ኮምፓራቲቭ ይጠቀማሉ። this time the ፕላስ ኮምፓራቲቭ፣ በዚህም the ፕላስ ኮምፓራቲቭ መሆን አለበት። ፓራላል መሆን አለበት ማለት ነው። ፓራላል ኮምፓራቲቭ እንጠቀማለን። እንደዚህም ይቻላል። the more you eat ብዙ በበላህ ቁጥር the fatter you become እየወፈርክ ትመጣለህ። ይሄኛው ከዚህኛው ጋር ተነጻጻሪ ነው ማለት ነው። ይሄ ስትራክቸር ይባላል ፓራላል ኮምፓራቲቭ ስትራክቸር። ፈተና ላይ ብዙ የሚጠይቀው ምንድነው? ይሄን ይሰጥና ይሄን ያጎላል፣ ወይ ደግሞ ይሄን ይሰጥና ይሄንን ያጎላል። ፓራላል እንዲሆን ከተፈለገ ተመሳሳይ ስትራክቸር መኖር አለበት። ዘ እና ኮምፓራቲቭ በኢአር ወይ በሞር ካለ በዛም በኩል ዘ ኢአር ወይ ሞር እንጠቀማለን ማለት ነው። ኖርማሊ ዘ በኮምፓሪዝን ከሱፐርላቲቭ ጋር ነው የምንጠቀመው፣ ዘ ቢገስት ዘ ስሞለስት ምናምን አለ። ነገር ግን በኮምፓራቲቭ ላይ በእንዲህ አይነት ስትራክቸር እንጠቀማለን ማለት ነው። ሌላኛው ፕሮግሬሲቭ ኮምፓራቲቭ ስትራክቸር ነው። ፕሮግሬሲቭ ኮምፓራቲቭ ስትራክቸር ማለት አንድ ነገር እየተለወጠ መጣ፣ እየጨመረ መጣ፣ እየቀነሰ መጣ ለማለት ስንፈልግ ደብል እናደርጋለን ኮምፓራቲቭን። ምሳሌ ሺ ኢዝ ጌቲንግ ፋተር ኤንድ ፋተር፣ እየወፈረች መጣች። the weather is getting hotter and hotter, colder and colder አይደለ? the game is becoming more and more interesting። አጀክቲቭ ትልቅ ከሆነ ሞርን ብቻ መድገም በቂ ነው። ሞር ኤንድ ሞር ኢንትረስቲንግ እንጂ ሞር ኢንትረስቲንግ አልልም። ሞር ኤንድ ሞር መድገም በቂ ነው። so that means we double the comparative adjective። ኮምፓራቲቭ አጀክቲቭን ደብል ማድረግ ነው። አንድ ነገር እየተለወጠ መምጣቱን ከጊዜ ወደ ጊዜ እየተለወጠ ነው ለማለት ይህን እንጠቀማለን። ሶስተኛው ስትራክቸር ሱፐርላቲቭ ዲግሪ ነው። ሱፐርላቲቭ ማለት ኢኤስቲ ወይም the most ምንጠቀምበት። ለምሳሌ ትንንሽ አጀክቲቮች ከሆኑ ኢኤስቲ፣ ፋስተስት፣ ቢገስት፣ ስሞለስት እንላለን። ትልቅ ከሆነ the most interesting፣ the most important፣ the most amazing እንላለን ማለት ነው። ይህንን ደግሞ ከሁለት በላይ የሆኑ ነገሮች ሲኖሩ አንደኛው ከሁሉም ያነሰ፣ ከሁሉ የበለጠ፣ ከሁሉ የተሻለ፣ ከሁሉ ያማረ ለማለት ስንፈልግ ኦብቪየስሊ ከሁለት በላይ የሆኑ ነገሮች ኢንቮልቭድ ናቸው ማለት ነው። ምሳሌ ሃና ኢዝ ዘ ፋስተስት ኦፍ ኦል ዘ ስቱደንትስ። ሃና ኦል ዘ ስቱደንትስ ካለ ከሁለት በላይ ናቸው።
ዘ ፋስተስት የሚለውን ጠቀማለሁ። ሁሌ ሱፐርላቲቭ ስጠቀም ዘ መጨመር ግድ ነው። አብርሃም ኢዝ ዘ ሞስት ሃንድሰም አማንግ ሂዝ ፍሬንድስ። አብርሃም ከጓደኞቹ አማንግ ካለ ከሁለት በላይ ነው አይደለ? ከጓደኞቹ የበለጠ ቆንጆ ነው ነው ዘ ሞስት። ዘ ከሱፐርላቲቭ ጋር እንጠቀማለን። ወይ ኢኤስቲ ነው ወይ ሞስት አለ ማለት ነው። አንዳንዴ አበላለጡ በትንሹ ነው ወይስ በጣም ነው የሚበልጠው? ያንን ለማሳየት ባይፋር እንጠቅማለን። ባይፋር ዘ ቤስት ማለት ኖት ዘ ቤስት ግን ልዩነቱ ከእያንዳንዱ ተፎካካሪ በጣም በርቀት ነው የተሻለው ማለት ነው። ባይፋር ካለች ደግሞ ሱፐርላቲቭ እንጠቀማለን ማለት ነው። አሁን ኢሬጉላር ፎርም ኢሬጉላር ፎርም ማለት ህጉን የማይከተሉ ኮምፓራቲቭ ለመስራት ለምሳሌ ጉደር አለም ቤተር እላለሁ አይደለ? ጉደስት አለም ሱፐርላቲቭ ቤስት እላለሁ። ለጉድና ለዌል ኦኬ ቤተር ቤስት፣ ባድና ባድሊ ወርስ ማለት የባሰ። ቤተር የተሻለ ነው፣ ወርስ ደግሞ የባሰ ነው፣ በኔጌቲቭ ነው። ከሁሉ የበለጠ ቤስት ነው፣ ከሁሉ የባሰ ወርስት። ዘ ወርስ ምንጠቀም ወርስ ዛን፣ ቤተር ዛን። ሊትል ደግሞ ለስ እና ሊስት። ለስ ማለት ያነሰ፣ ሊስት ከሁሉ ያነሰ። ይህን ኮንሰፕት እንጠቀማለን ማለት ነው። ሌሎችም አሉ። ለጊዜው ግን ይህን ካየን በቂ ነው። ጥያቄዎች ላይ ካሉ አነሳላችኋለሁ። እስኪ ወደ ኢንትራንስ ኤግዛም ከመሄዳችን በፊት እነዚህ ሞክሩ እስኪ። ራይት ዘ ኮሬክት ፎርም ኦፍ ዘ አድጀክቲቭስ። የተሰጡትን አድጀክቲቭ ወይ አድቨርቦች ኮሬክት ፎርም ተጠቀሙ። ዘ ሰን ኢዝ ቢግ ዘን ዘ ሙን። መልስ ምን ይሁን? እንደምታውቁት ዛን ካለ ኮምፓራቲቭ ነው። ቢገር አይደለ? ሹድ ቢ ዘ ሰን ኢዝ ቢገር ዘን ዘ ሙን። ሲጀመር ሁለት ናቸው፣ ሳን ኤንድ ሙን። ሁለተኛ ዚስ ኢዝ ዘ ብላንክ ስቶሪ ኤቨር። ስቶሪ ኤቨር ማለት እስከዛሬ ከተነገረው ማለት ነው። እስከዛሬ ከተባለ ብዙ ነው፣ ከሁለት በላይ ነው። ሱፐርላቲቭ ፕላስ ዘ ካለ ሱፐርላቲቭ ነው። ኢኤስቲ ወይ ሞስት ኤክሳይቲንግ ትልቅ ቃል ስለሆነ ሞስት ነው የምጠቀመው። the most exciting story. 3 ሰሚራ is not blank tall as ሳራ። እዚህ ጋር ምን ፍንጭ አለ? አዝ ስላለ በዛ በኩልም አዝ መኖር አለበት። ኖት ስለሆነ ፕሮባብሊ ሶ የሚለውን መጠቀም ይቻላል። ስለዚህ ምን ይሁን? ሰሚራ is not so tall as or as tall as። 4 who scored blank mark in the class. ኢን ዘ ክላስ ማለት ክላስ ውስጥ ከሁለት በላይ ተማሪ ያለ ሱፐርላቲቭ ነው እንጠቀመው። ስለዚህ የጉድ ሱፐርላቲቭ ደግሞ ጉደስት አይደለም። ጉድ ቤተርና ቤስት የሚለው እንጠቀማለሁ። ከዛ ደግሞ ዘ መክተት አለብኝ። ስኮርድ ዘ ቤስት ሪዛልት ኢን ዘ ክላስ ይሆናል ማለት ነው። 5 ቱዴይ አይ ጎት አፕ እርሊ ያለ ዘን ዩዥዋል። ዛን ካለ ያው ኮምፓራቲቭ ነው። ስለዚህ ኢአር ወይም ሞር አለ እንደ ሁኔታው። ስለዚህ ኤርሊየር ዛን ኮምፓራቲቭ ነው ማለት ነው። 6 ዩ ራን ዌል ዲስ ታይም ዛን ላስት የር። እዚህም ጋር ዛን አለ ኮምፓራቲቭ ነው። ስለዚህ እዚህ ኮምፓራቲቭ ፎርም ማለት ነው። ዌል እና ጉድ ተመሳሳይ ኮምፓራቲቭ ፎርም አላቸው፣ እሱም ቤተር። ስለዚህ ዩ ራን ቤተር ዲስ ታይም ዛን ላስት ታይም። 7 he performed badly ተሰጥቷል። of all his time ካለ እስከ ዛሬ በህይወቱ ካለው ብዙ ሞመንቶች አሉ፣ ከሁለት በላይ ሱፐርላቲቭ። የባድሊ እና የባድ ሱፐርላቲቭ ምንድን ነው? ወርስት። ስለዚህ ዘ ጨምራለሁ። he performed the worst of all time። 8 Amina is much blank his brother. አሚን is much blank his brother ከወንድሙ የበለጠ ሀብታም ነው ለማለት ኮምፓራቲቭ ነው። በምን እናውቃለን? ኢኳሊቲም ለመግለጽ እንችላለን። ግን እዚህ ጋር አንድ ነገር እናያለን። ማች ካለ ኮምፓራቲቭ ነው የምጠቀመው፣ ልዩነቱን ለማጉላት ነው። ማች ፋር ቢትና ኤሊትል ካሉ ቀጥሎ ኮምፓራቲቭ ይመጣል። በዛ መሰረት አሚኒዝ ማች አለ፣ ከዛ ኮምፓራቲቭ richer than his brother. So this way we can do comparison questions. እስኪ
ከኢንትራንስ ኤግዛም እና ከድሮ የ10ኛ ክፍል መጽሐፎች ላይ ዘ ቤስት የተባሉትን መርጬላችኋለሁ። በፍጥነት እንሰራለን። አንደኛ in the African Cup of Nations the Ethiopian team played blank they normally do. you see አሁን ካፕ ኦፍ ኔሽንስ ላይ ተጫውተዋል። እንደገና ደግሞ ኖርማሊ የሚጫወተዋል። ሁለት ነገር ነው የማወዳደረው። ሰው ኮምፓራቲቭ ጠብቃለሁ ማለት ነው። ኤንድ ምርጮቹ እኔ ዌል ዛን አይባልም፣ ቤተር ዛን ነው። ቤተር ዛን ኦኬ ኮሬክት አንሰር። ጉድ ዛንም አይባልም፣ ጉድ ኦርዲናሪ ፎርም ነው። አዝ ቤተር አዝም አይባልም። በነገራችን ላይ ሁሉ ጊዜ አዝ ካለ የምንጠቀመው አጀክቲቭን ብቻውን ነው። ምንም ኮምፓራቲቭ ዲግሪ ሱፐርላቲቭ ዲግሪ አናስገባም። አዝ ጉድ አዝ እላለሁ። ሶ አወር ቤስት አንሰር ኢዝ ሲ። ይሄን ሲምፕሊ ስትራክቸራቸውን በማየት መመለስ ይቻላል። ቱዴይ ሂ ካምስ ብላንክ ዛን ዩዥዋል። ይሄ ቀላል ነው። ሉኪንግ አት ዛን ሾውስ ዌር ዩዚንግ ኮምፓራቲቭ ዲግሪ። ሰው እንመርጣለን። ምርጥ ሌተር ኤ ሌተር ኮምፓራቲቭ ነው እንዴ? አይደለም። ሌተር ይሄ ነው። ሌተር ኦራይት ኮስችን ማርክ። ሌት ይሄ አድቨርብ እዛ ያለ ነው። አድቨርብና አጀክቲቭ ነው። ይሄ አልተቀየረም። የሌት ኮምፓራቲቭ ፎርም ሌተር ነው። ይሄ ላተር በኋላ ማለት ነው። ዲስ ሌተር እና ይሄ ሌተር ይለያያሉ። ደብልቲ ያለው የዚህ የሌት ኮምፓራቲቭ ፎርም ነው። ሲ ሌተር ሚንስ አፍተር ሰም ታይም በት ዊዝ ደብል ቲ ኢት ሚንስ the comparative form of late. So there is than, we should say later than. Correct answer is C. 3. My brother speaks English blank than his friend. Still, there is than. Than ካለ ኮምፓራቲቭ ነው። ስለዚህ ኢአርና ሞር ይጠብቃል። አስ ፍሉዌንት አይሆንም፣ ፍሉዌንትሊ አይሆንም፣ ዘሞስትም አይሆንም፣ ሞር ፍሉዌንትሊ ምንም ጥርጥር የለውም። ኮሬክት አንሰር ኢዝ ዲ። Number the next one. What an awful thing. እንዴት ያናድዳል። I thought the weather would be blank in April. አፕሪል ላይ ጥሩ ይሆናል ብዬ ጠብቄ ነበር። but it actually got blank. ነገር ግን የባሰ ሆነ ነው። so የመጀመሪያው ላይ ውድድር አይደለም። ሲምፕሊ ኤፕሪል ላይ የሚጠብቀውን ስለሆነ ስላላነጻጸረ ኦርዲናሪ ፎርም ነው። ወርስ አንልም። ወርስ የባሰ ነው አይደለ? ኤንድ ስለዚህ ወርስ ኦልሬዲ ኮምፓሪዝን ፎርም ነው፣ ኮምፓራቲቭ ፎርም ነው አይሆንም። ኤንድ ጉድ ሊሆን ይችላል አይደለ? ቢላ ያለው ምርጫ ጉድ ሊሆን ይችላል። ጥሩ ይሆናል ብዬ አስቤ ነበር። ባት ኢት አክቹዋሊ ጎት ቤተር። ባት ካለ ተቃራኒ ነው አይደለ? ስለዚህ ጎት ቤተር አይደለም። ባት ካለ ተቃራኒ ነው ማድረግ ያለብኝ ማለት ነው። ሶ ኢት ሹድ ቢ ሲ። ምክንያቱም ምን መሆን አለበት? ጥሩ ይሆናል ብዬ ነበረ። ባት ኢት አክቹዋሊ ጎት ወርስ። እንደውም ባሰ። በት የሚለው የሚናገረው መቃረን ስለሆነ ጉድና ወርስ ይሆናል ማለት ነው። እሺ ኮሬክት አንሰር ሲ። ነምበር 5 the more girls go to school ብዙ ሴቶች ወደ ትምህርት በሄዱ ቁጥር blank women there will be in the workplace። ይህን ለመስራት ስታነቡት አንድ ፍኝ ታገኛላችሁ። ምንድነው? ዘ ፕላስ ኮምፓራቲቭ። ዘ ፕላስ ኮምፓራቲቭ ከሆነ ፓራላል መሆን አለበት። በዛ በኩልም ዘ ፕላስ ኮምፓራቲቭ መምጣት አለበት አይደለ? ዘ ሞስት አይሆንም፣ ሜኒ አይሆንም። ዘ ሞር ኦኬ፣ ዘ ሞር ማች ይሄ ትክክለኛ ስትራክቸር አይደለም እንጂ አጀማመሩ ልክ ነበር። ሶ ኢት ሹድ ቢ ዘ ሞር ፓራላል መሆን አለበት፣ መመሳሰል አለበት። አጥንተናል ሊኒንግ ስትራክቸር። ሶ ዘ ኮሬክት አንሰር ኢዝ ዲ። ሞር ኤግዛምፕል ዘ ሱነር ዘ ቤተር። አንድ ነገር በጊዜ ባረከው ቁጥር የተሻለ ይሆናል። 6 ዲስ ኩዌስችን ኢዝ ኤ ሊትል ብላንክ ዘ ኔክስት ዋን። ይሄኛው ጥያቄ ከዛኛው ኤ ሊትል ይላል። ፍንጩ ምንድን ነው? ሁሌ ግራመር ጥያቄ ሲጠየቅ አረፍተ ነገሩ ላይ የሆነ ፍንጭ መፈለግ አለብን። ሂር ዘ ኪወርድ ሂር ኢዝ ኤ ሊትል። ቅድም ስንሰራ ኤ ሊትል፣ ኤ ቢት፣ ማች፣ ፋር ካለ ቀጥሎ ምን ይመጣል ብለናል? ኮምፓራቲቭ ዲግሪ። ሶ ኮምፓራቲቭ ዲግሪ ይፈልጋሉ። ዌል አዝ ይላል። ይሄ አይሆንም። ዛን ኦኬ፣ ዛን ዲፊካልት ግን የለው ሞር መሆን ነበረበት። ኦር ለስ አለ አዛዝ። ይሄ
ኮምፓራቲቭ ዲግሪ አይደለም። ይሄን አያለው። ኮምፓራቲቭ መጠቀም ካለብኝ ቢና ዲ ነው ምርጫዎቼ። ቢ አይሆንም፣ ምክንያቱም ኮምፓራቲቭ ማርከር የለውም፣ ኢአር ወይ ሞር የለውም። ይሄ ግን የሞር ተቃራኒ ለስ አለው። ሞር ዲፊካልት ዛን ከሆነ በጣም ይበልጣል ነው። ይሄ ግን ኤሊትል ለስ ትንሽ ይቀላል ነው። ስለዚህ ሞር ለስ የሞር ተቃራኒ ፎርም ነው። ሲጀመር ሊትል የሚባል ወርድ አለ። የሊትል ኮምፓራቲቭ ፎርም ለስ ነው። ሱፐርላቲቭ ሊስት ነው። ሶ ኢት ሹድ ቢ ዲ። ኮሬክት አንሰር ኢዝ ዲ። ኤሊትል፣ ኤቢት፣ ማች እና ፋር ካለ ኮምፓራቲቭ እንጠቀማለን ማለት ነው። 7 ዚስ ኒው ሶፋ ኢዝ ብላንክ ዘ ኦልድ ዋን። አሁንም ሁለት ነገር ነው፣ ኒው ሶፋ፣ ኦልድ ሶፋ። ስለዚህ ሱፐርላቲቭ አንጠቀምም። ወይ ይመሳሰላሉ ነው፣ ወይ አንደኛው ከሌላኛው ይሻላል ነው። ምርጫዎቹን እስኪ ሁሉም ላይ ምን አለ? ዛን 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 ዛን። ኮምፓራቲቭ መሆኑን አረጋገጥኩ ማለት ነው። ትክክለኛ ኮምፓራቲቭ ፎርም ምንድን ነው? ማች ናይሰር ዛን። ይሄ ትክክል ነው። ናይሰር ኮምፓራቲቭ ነው። ማች የሚያጋንነው ነው ልዩነቱ በጣም መሆኑን። ዘሞስት ኮምፓራቲቭ አይደለም። ማች ኦኬ። ሞር ናይሰር። ሞርና ኢአር አንድ ላይ መጠቀም አይቻልም። ሞርና ኢአር አንድ ላይ መጠቀም አይቻልም። ኮሬክት አንሰር ኢዝ ኤ ማች ናይሰር ዛን። 8 ዚስ ኢዝ ብላንክ ቢልዲንግ ኢን ዘ ታውን። ኢን ዘ ታውን ካለ በከተማ ውስጥ ካለ ብዙ ቢልዲንግ ይጠብቃሉ። ስለዚህ ሱፐርላቲቭ ዲግሪ ነው መጠቀም ያለብኝ ማለት ነው። ሱፐርላቲቭ ካለ ዘ ኢኤስቲ ኦር ዘ ሞስት አለ እንፈልግ። ዘ ኦልድ አይሆንም። ሲ ዘ ኦልደስት ይሄ ይሆናል። ቢ ማች ኦልደር ይሄ ኮምፓራቲቭ ነው። ዘ ኦልደር ይሄ ፓራለል ኮምፓራቲቭ ሲሆን የምንጠቀመው ነው። ሶ ኮሬክት ፎርም ኢዝ ሲ። ኔክስት ዘ ኦልደር ዩ ጌት ብላንክ ኢት ቢከምስ ቱ ፋይንድ አ ጆብ። ዋት ኢዝ ዘ ክሉ ሂር? እዚህ ፍንጩ ምንድን ነው? ግልጽ ነው። ዘ ኦልደር ካለ ዘና ኮምፓራቲቭ ካለ በዛ በኩል ዘና ኮምፓራቲቭ ፓራላል መሆን አለበት። ስለዚህ ምርጫ ውስጥ ትፈልጋለሁ። ዘ ሞስት ዲፊካልት፣ ዘ ሞር ዲፊካልት። ኦኬ ዘና ኮምፓራቲቭ አለ። ዘ ዲፊካልት ኮምፓራቲቭ የለም እዚህ። ዘ ሞር ዲፊካልት አለ። ሶ ቢና ዲ መሀል እመርጣለሁ። ኦብቪየስሊ ፓራላል ኮምፓሪዝን ከሆነ ዛን አልጠቀምም። ዘ ፕላስ ኢአር ከሆነ ዘ ፕላስ ኮምፓራቲቭ ከሆነ ዛን አልጠቀምም። ኮሬክት አንሰር ኢዝ ቢ ፓራላል ኮምፓራቲቭ ስለሆነ ማለት ነው። 10 ሳራ ኢዝንት ብላንክ ሺ ዩዝድ ቱ ቢ። ሳራ አሁን እንደ ድሮ አይደለችም ነው። ሺ ዩዝድ ቱ ቢ በፊት የነበረችው ሳራን አሁን ያለችው ማነጻጸር ነው። ወይ ተመሳሳይ አይደለችም ነው፣ ወይ ትሻላለች ነው ምናምን። ሱፐርላቲቭ አንጠቀምም። ምርጫውን እስኪ ኤጉድ ሲንገር አዝ አለበት። ኦኬ ጥያቄው የአዝ አዝ ነው ማለት ነው። ሁሉ ምርጫ ውስጥ ሰው አለ። እዚህ ጋር አዝ አለ አይደለ? እዚህ አዝ አለ፣ እዚህም አዝ አለ፣ እዚህም አዝ፣ እንዲሁም ሰው አለ። ኔጌቲቭ ስለሆነ ሰው አፕላይ ልናደርግ እንችላለን፣ ግን ስንጠቀም ፓራላል መሆን አለበት። አዝ ካለ በዚህ በኩልም አዝ ወይም ሰው ስለሌለው ኤ አይሆንም መልስ። አዝ ጉድ ሲንገር አዝ ይሄ ይሆናል። ኢዝ አዝ ኤ ጉድ ሲንገር አዝ የለውም ይሄም አይሆንም። ሶ ጉድ ሲንገር ዛን ይሄም ዛን ነው የሚለው። ስለዚህ ባይ ዲፎልት መልሳችን ምን ይሆናል ማለት ነው? እዚህ ጋ ያለው ሲ ኦር ቦታውን አቀያይር ያለው should be B. It's to mean this one, as good a singer as. By the way ሁሉ ጊዜ ስንሰራ አርቲክል ካለ ከናውኑ ፊት ነው ማስቀመጥ። as good a singer as እንጂ ኤን ከአጀክቲቭ በፊት አላረግም። እንደዛ ሲሆን ማለት ነው። ኦኬ 11 the place that gets blank rain in the world is a mountain in Hawaii. The place that gets the rain in the world. አሁን የዚህ ክሉ ምንድን ነው? in the world ይላል። in the world ካለ obviously ሱፐርላቲቭ ዲግሪ ነው የምንጠቀመው ማለት ነው። ከሁለት በላይ ስለሚሆን ማለት ነው። ሱፐርላቲቭ ዲግሪ ለመጠቀም ዘ ፕላስ ኤስቲ ኦር ሞስት። ዘ ማች አይሆንም፣ ዘ ሞር አይሆንም፣ ዘ ሞስት ይሆናል። ማች ብቻውን አይሆንም። ሶ ግልጽ ነው ማለት ነው። ዘ ሞስት ሬን በብዛት የሚያገኘው ማለት ነው። 12 our village is blank children's village because it is
ኒር ዘ ሜን ሮድ ይሲ ከሜን ሮዱ ቅርብ ስለሆነ የእኛ ቪሌጅ የተሻለ ነው ምናምን ነው። እስኪ ምርጫዎችን እስኪ ኮሬክት ስትራክቸር suitable well ቅርብ ስለሆነ suitability ሊኖር ይችላል፣ ግን እያወዳደረ ነው ከሌሎቹ። suitable ዛን ለመጠቀም ሞር መኖር አለበት እዚህ ጋር አይደለ? the most suitable ከሁሉ የበለጠ ነው ይሄ ሊሆን ይችላል አይደለ? ሞር suitable ዛን ይሄም ሊሆን ይችላል ስትራክቸሩ። ነገር ግን ሞር suitable ዛን ካልኩ ሁለት ነገሮች መኖር አለ። ከየትኛው ጋር our village ከየትኛው ሌላ ቪሌጅ አይደለ? ፕሮባብሊ ሌላ ቢኖር ኖሮ በስም የተገለጸ ይሄን እናደርገው ነበረ። our village is the most suitable children's village because it is near the main road ካሉት ከችልድረንስ ቪሌጆች በሙሉ የኛ ቪሌጅ ይሻላል በሚል ኮንሴፕት ሲን መልስ እናደርጋለን ማለት ነው። ሁለት ነገሮች ቢኖሩ ሞር suitable ዛን እንል ነበረ ማለት ነው። the next one 13 the rich aren't blank all the other people ሪች እና all the other people የተነጻጸረው ምርጫዎቹ ነው ያለን። as happier than ይሆናል እንዴ? as እና than አይሆንም። as happier as ሁሌ as ካለ እዚህ ጋር ዲግሪ መግባት የለበትም። as happy as መሆን ያለበት። the happiest ከተባለ of all the people ስትራክቸሩ አይገጥምም። ከሁሉ የበለጠ much happier ይሄ ይሆናል። the rich aren't much happier than all the other people ከሌሎቹ የበለጠ ብዙ ደስተኛ አይደሉም ሪች አይደለ? they aren't all the happier people ይላል። ከሌሎች ሰዎች በተለየ ሁኔታ አይደሉም ነው ስትራክቸሩ። ትክክለኛው ስትራክቸር ይሄ ነው። ማች የሚያጋንን ቃል ነው። ሃፒየር ኮምፓራቲቭ ነው። ዛን ያው ሁሌ ከኮምፓራቲቭ ጋር የምንጠቀመው እንትን ነው፣ አያያዥ ነው። so the correct answer is D. in fact we can say the best answer 14 ቲቸር እና አንተ እያወራችሁ ነው። ቲቸር how is your brother now ወንድማው እንዴት ነው ተሻለው አይነት he is blank today ተሽሎታል ወይ ብሶበታል ወይ ምናምን so he is blank much bad ይባላል እንዴ? አይባልም። ብሶበታል ለማለት የባድ ኮምፓራቲቭ ፎርም ወርስ ነው። he is worse ማለት አለበት። so he is much worse ይሆናል። በጣም ብሶበታል። more worse አይባልም። ምክንያቱም ወርስ ራሱ ኮምፓራቲቭ ፎርም ነው። ሞር ከጨመርኩበት ደብል ኮምፓራቲቭ ይሆናል። ሞር ማች ወርስ ይሄም አይባልም። ኮሬክት አንሰር ኢዝ ቢ 15 ሺ ኢዝ ኖት ብላንክ ሺ ቲንክስ ሺ ኢዝ እሷ እኮ ነኝ ብላ እንደምታስበው አይደለችም ነው። ኖት ስለሚል ያው እናያለን። ሶ ብራይት አዝ ይሆናል። ሺ ኢዝ ኖት ሶ ብራይት አዝ በጣም ብሩህ ነኝ ብዙ አውቃለሁ ብላ እንደምታስበው አይደለችም። ሺ ኢዝ ኖት ቬሪ ብራይት አዝ እና ቬሪ አይሄድም። ብራይት አዝ ካለ በዚህ በኩል አዝ መኖር አለበት። ሰች ብራይት አዝ አሁንም አዝ ካለ በዚህ ጋር አዝ መኖር አለበት ወይ ሰው መኖር አለበት። ትክክለኛ ስትራክቸር ስለዚህ ኤ ነው ማለት ነው። 16 this isn't blank as the last one we stayed in ፍንጭ አለ እዚህ ጋር ምንድን ነው? አዝ ካለ በዛ በኩልም ሰው ወይም አዝ መኖር አለበት። አዝ ኮምፎርታብል ሆቴል አዝ ኦራይት አዝ ኮምፎርታብል ሺ ሰች ኮምፎርታብል ይሄ አይሆንም። አዝ ይሄ አሁን እናያለን። ማየት ያለ ኤ ቢ እና ዲን ትክክለኛው ፎርም ምንድን ነው? ቅድም ነግሬያቸዋለሁ። ሁሌ ናውን ካለ ከአጀክቲቭ ጋር አርቲክል መጠቀም ካለበት አርቲክሉ ከናውኑ ፊት ነው መሆን ያለበት እንጂ ከአጀክቲቭ ፊት አይሆንም። so this isn't as comfortable a hotel as ትክክለኛ ፎርም ኤ ነው እንዳትረሱ፣ ኤ ነው። ይሄ አገባብ ትንሽ ለየት ይላል። correct answer is A. as ስንጠቀም ሁሉ ጊዜ put the article before the noun not before the adjective. 17 I found this problem a bit blank the rest of the challenge የዚህ ፍንጭ ምንድን ነው? a bit ካለ a little much far ካለ ኮምፓራቲቭ ነው የሚመጣው ማለት ነው። ስለዚህ ኮምፓራቲቭ መርጣለሁ። ታፈር ዛን ይሄ ይሆናል። ይአራለው ዛን አለው። ዘታፍ ኮምፓራቲቭ አይደለም። ዘታፍ ስቴም ሱፐርላቲቭ ነው። ሞር ታፍ ምን ይጎለዋል? ይሄ ኮምፓራቲቭ ቢሆን እንኳን ዛን ይጎለዋል። ነገር ግን ታፍ ሲንግል ሲሌብል ስለሆነ ኢአር ነው የምጨምረው።
ሞር አልጠቀምም። ኮሬክት አንሰር ኢዝ ኤ። 18 we were worried that everybody had very little money left. ተጨንቀን ነበረ፣ ሁሉም ሰው በቂ ገንዘብ አልነበረውም። it was even more frustrating that የባሰው ደግሞ አብዱ our group leader had the blank compared to the rest of us. የአብዱ ደግሞ ከሁሉ ይብሳል ነው። had the blank compared to the rest of us ከሌሎቻችን ካለ ኖርማሊ ሱፐርላቲቭ ዲግሪ ከሁለት በላይ ሰው አለ ማለት ነው። ሱፐርላቲቭ እንዲሆን ደግሞ ኢኤስቲ ወይም ሞስት ጠብቃለሁ ፕላስ ኮምፓራቲቭ መሆኑ የሚያረጋግጥ ዘ አለ። ሶ ዘ ሊስት ይቻላል፣ ሞር ሊትል አይሆንም። ኮምፓራቲቭ ነው፣ ይሄም ኮምፓራቲቭ ነው። ዘ ሞስት ሊትል አይሆንም፣ ምክንያቱም ሊትል ራሱ ሊስት ነው ኮምፓራቲቭ ፎርሙ። ኦኬ ኮሬክት አንሰር ኢዝ ኤ። 19 ቲቲ ኤንድ ቡቡ አር ቦዝ ማይ ፍሬንድስ ጓደኞች ናቸው። በታይ ላይክ ቡቡ ብላንክ ሁለት ናቸው ቲቲ እና ቡቡ። ስለዚህ አንደኛውን እወዳለሁ ነው የበለጠ። ሱፐርላቲቭ ሊሆን አይችልም፣ ኮምፓራቲቭ። ሶ ሞስት ነው፣ ሞር ነው፣ ዘ ሞር ሞስት። ኦብቪየስሊ ሞር ኮምፓራቲቭ ስለሆነ ከኮምፓራቲቭ ጋር ዛ አልጠቀምም። ከተጠቀምኩ ፓራላል መሆን አለበት። 20 I haven't seen it but I could imagine that the Renaissance dam is blank than other dams we have in the country. ፍንጭ ስጡኝ እስኪ። ዛን ካለ ኮምፓራቲቭ ነው። ኮምፓራቲቭ ደግሞ ኢአር ወይ ሞር አይደለ? ቬሪ ቢገር ዛን። ሁሉ ጊዜ ኮምፓራቲቭ ላይ ሞዲፋየሮቹ እነ ቬሪ ሳይሆኑ ማች ቢገር፣ ፋር ቢገር፣ ቢት ቢገር፣ ሊትል ቢገር፣ ልዩነቱ እንደ ልዩነቱ ሁኔታ ማለት አብሶሉትሊ ቢገር ዛን፣ ማች ቢገር፣ ሞር ቢገር። ስለዚህ የትኛውን አሁን ሁሉም ኮምፓራቲቭ ነው። አሁን የኔ ስራ ሞዲፋየሩ ነው ማየው ቬሪ ነው። ስለዚህ ማች ሞር አይተነዋል በደንብ። ሞር እና ቢገር አይሆንም። ዲ ሞሩም ኮምፓራቲቭ ነው። ያርም እዚህ ያለ ኳሊፋየር ደግሞ አጥንተናል። ለኮምፓራቲቭ ቢት ሊትል ማች እና ሞር። ስለዚህ ትክክለኛው መልስ ምንድነው? ሲ ነው ማለት ነው። 21 according to a recent survey በቅርብ እንደተደረገው ጥናት ከሆነ young drivers are blank likely to have an accident አይደለ? ለጉዳት የተጋለጡት ወጣቶች ናቸው የበለጠ ነው ሐሳቡ። ሶ አያለው ዌል ከሌላው ግሩፕ ውስጥ ማለት ነው፣ ከልጆች ከአዋቂዎች እንዲሁም ደግሞ ከሽማግሌዎች ከአደልቶች ከሁሉም ግሩፕ ኦፍ ሌቭል ኤጅ ሌቭል የበለጠ ያንግ ድራይቨርስ የተጋለጡ ናቸው ነው ሐሳቡ። ሶ ወርስ ሲጀመር ዘ ብሎ ወርስት ነው። ዘ ከተባለ ሱፐርላቲቭ ነው መኖር ያለበት። ዘ ወርስት ኦኬ እናስባለው። ዘ ሞር ይሄም አይሆንም። ዘ ሞስት ይሄ ይሆናል። ዘ ወርስ እና ማነው ዘ ወርስት እና ዘ ሞስት በጥናቱ መሰረት ለአደጋ የተጋለጡ ናቸው ለማለት ዘ ወርስት ከሆነ በጣም ምንድነው ነገሩ ወደ ሌላ ሎጂክ ይወስዷል። ዘ ሞስት ላይክሊ ከሆነ ሊያጋጥማቸው ይችላል ነው ራሱ ኤክስፕሬሽኑ። ላይክሊ የሚለው ቃል ሞር ላይክሊ ዘ ሞስት ላይክሊ እንላለን። ወርስት ላይክሊ አይባልም ኤክስፕሬሽኑ ራሱ። ሶ ኮሬክት አንሰር ኢዝ ዲ። ማች እና ሜኒ ኮምፓራቲቭ ፎርማቸው ባይዘወይ ሞር እና ሞስት ነው። ማች ማለት ኦር ሜኒ ማለት ብዙ ነው፣ ሞር የበዛ፣ ሞስት ከሁሉ የበለጠ እግረ መንገድ። The last question for today is question number 22. Which of the three deserves the school surprise? ከሶስቱ የትኛው ነው የበለጠ የሚገባው ነው? ከሶስቱ ካለ ሱፐርላቲቭ ዲግሪ። ሱፐር ዌል ኦርዲናሪ ወርድ ነው። ኮምፓራቲቭ ሱፐርላቲቭ አይደለም። ቤስ ሱፐርላቲቭ ነው። ሞስት ሱፐርላቲቭ ነው። ቤተር ኮምፓራቲቭ ነው። ከሶስቱ ስላለ ዲ እና ኤ አይሆኑም። ቤስት እና ሞስት። the correct answer is B። ለምን ሲ አይሆንም? ከሁሉ የበለጠ ለማለት ሞስት ነው የምንጠቀመው። ቤስት የተሻለ የሚል ኮንሴፕት ነው ያለው። ሞስት ግን ከሁሉ የበለጠ እንደ እድሉን ማለት ነው፣ ሁኔታውን ሪኳየርመንቱን የሚያሟላ ለማለት ነው። ቤስት ጥሩ በሚለው ኮንሴፕት ወስደን የተሻለ እና በጣም የተሻለ በሚለው ኮንሴፕት ብንወስደው ነው የሚሆነው ማለት ነው። ኦኬ ዲር ስቱደንትስ፣ ስለ ኮምፓሪዝንስ በተደጋጋሚ
የሚጠየቅ አጠያየቁን የሚያሳዩ ጥያቄዎች እነዚህ ናቸው። በእርግጠኝነት ከዚህ ቪዲዮ አትርፋችኋል። Thank you for watching the video and goodbye for now, and we'll meet with another video next time. Bye bye.